ሰላም ሰላም፣ ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? አማን ነኝ። ዛሬ ሁላችሁም የጠየቃችሁ ነገር ለመመለስ ነው ይሄን ቪዲዮ የምሰራው። ተርክ ነው። ስለ ተርክ እንዴት ስዋፕ ማድረግ እንደምችል እሱን ለማሳየት ያክል ነው። ስለዚህ እንደምታዩት አንሎክ የምናደርግበትን አካውንታችን ኦር ዋሌት አዲሳችን አንሎክ ማድረግ አለብን። ቀድሚያ ያንን ነው ቀድሚያ አድርጎ የሚሉት እና እንዴት እንደሆነ ሁሉንም እናያለን። ሙሉ ስቴፑን ከዚህ ጀምረን አሳያችኋለሁ። ወደ ትረስት ዋሌታችን ሂደንም ዳብስ ውስጥ ገብቶ ያለው ፕሮሰስ እናያለን። ከዛ በፊት ግን ለዚህ ቻናል አዲስ ሆናችሁ ካላችሁ ማይክ ቴክን እንደዚህ ኦንላይን ስራዎችን ሰርታችሁ ገንዘብ የምታገኙባቸው ቪዲዮዎች እዚህ ቻናል ላይ ስላሉ ገብታችሁ ሰብስክራይብ ማድረጋችሁና ኖቲፊኬሽን ቤል ኦን ማድረጋችሁን አትርሱ። ከዛ ውጭ የዛሬ ስራችን ስለ ተርክ ስራ ሳይሆን ያው ስዋፕ አደራረግ ነው። ስለዚህ እዚህ ስትመጡ እንደምታዩት አንሎክ የምታደረጉትን ቫሊዩ ይኖራል፣ አማውንት ይኖራል። ያንን በቢዩኤስዲ ኦር ደግሞ ዩኤስዲ ራሱ ቴዘር ኦር ደግሞ በባይናንስ ዩኤስዲ ይከፈላል። ኢኔብል ታደረጉትና ኢኔብል ካደረጋችሁ በኋላ አንሎክ ታደረጉታላችሁ። የምትከፍሉት የተወሰነ ነገር አለ። እሱን ስቴፖች ናቸው የምናያቸው ዛሬ። ከዛ በኋላ አንሎክ የሚሆንበት ሊስት እንደምታዩት ከአራት ቀን በኋላ የዚህን ያክል ኳንቲቲ ኦፍ ተርክ አንሎክ ያደረጋችሁት መጀመሪያ እዚህ ላይ ማለት ነው። የእሱን ያክል ከአራት ቀን በኋላ አካውንታችሁ ላይ ወደ የቀየራችሁበት ወደ ዩኤስዲ ከሆነ ወደ ዩኤስዲ አንሎክ ይሆንላችሁ እና ከዚ ያንን ትቀይሩታላችሁ የምትፈልጉት ማለት። ስለዚህ ስቴፖቹ እንያቸው። እዚጋ እንደምታዩት ሀው ቱ አንሎክ ተርክ ኦን ትረስት ዋሌት ይላል። መጀመሪያ ትረስት ዋሌት እንከፍታለን። ኦፕን ዩር ትረስት ዋሌት፣ ጎ ቱ ዳፕስ፣ ይሄን ኮፒ አድርግ እናስቀምጣለን። ከዛ ፔስት ዩር ዳፕስ ሰርች ባር ላይ፣ ከዛ ሴሌክት ባይናንስ ስማርት ቼን ኔትወርኩን ተቀይራላችሁ። ኢኔብል በተን ቱ ኢኔብል፣ ከዛ አንሎክ ለማድረግ ኢኔብል የምትለዋችን ክሊክ እናደርጋለን። ከዛ አንሎክ ይሆንላል እናደርጋለን። ክሊክ አንሎክ በተን ኤንድ ፔይ ቢዩኤስዲ ኦር ዩኤስዲቲ ቱ አንሎክ። አንሎክ ኮምፕሊት። ከዛ በኋላ ቀኖቶችን እዚህ ጋር እንጠብቃለን። ፎር ዴይስ ይላል። ብዙ ጊዜ ግን 30 ቀን እንደዚህ አካባቢ አንድ ወር ምናምን ያስጠብቃል። ስለዚህ እንዴት እንደሆነ ስቴፑን መጀመሪያ ትረስት ዋሌት ላይ እንሄዳለን። ትረስት ዋሌት እንሄድና እዚህ ጋር ትመጣላችሁ። ከታች ዳብስ የሚላለ ባይ ዘ ወይ ተርክ አንዴ ይቀንሳል አንዴ ይጨምራል። እንደምታዩት እኔ ላይ ብዙ ብር ዲፈረንስ ነው የሚያሳየው፣ ግን ወደ ነበረበት ተመልሷል። አሁን ባለፈው ቀንሶ ነበረ፣ መሀል ላይ ጨምሮ ነበረ። አሁን ኦቨርኦል በአንድ ሳምንት ባለው ውስጥ ጨምሮ ነው ያለው። ስለዚህ ዳብስ ውስጥ እንገባለን። ዳብስ ማለት እዚህ ጋር ያለው ነው። ስለዚህ እዚህ ጋር ስትመጡ እቺ ናት ኦልሬዲ ሰርች እያረኩበት እያየሁበት ስለነበረ እኔ ይሄንን ካልሆነ ይሄን ሊንክ እዚህ ጋር ያለው ሊንክ ማለት ነው እሱ ነው ኮፒ የምናደርገው። ይሄንን ወደ ሌላ ይወስዳችኋል። ስለዚህ ምን ታደርጋላችሁ? እኔ ያስቀምጥላችኋለሁ። እችን ጫን ብላችሁ ትይዙና ኮፒ ታደርጋላችሁ። ከታች ማስቀምጥላችኋለሁ ዲስክሪፕሽን ላይ። እዚህ መጣና ላይ ፔስት ታደርጉታላችሁ። እዚህ ላይ ፔስት ታደርጉና ከዛ ያው ዋና ዌብሳይታቸው ነው፣ ግን መጨረሻ ላይ አንሎክ የምትላለች ስላሽ አንሎክ የምትለው እሷን ፔጅ ላይ ብቻ ነው የሚወስዳችሁ። እሷን ካጠፋችኋት ሙሉ ፓርት ላይ የሚወስዳችሁ። ስለዚህ ይሄንን ኮኔክት የሚያደርገው ኢቴሪየም ላይ ነው። ስለዚህ ኢቴሪየም መሆን የለበትም። ይሄንን ስማርት ቼን አድርጉ ነው ያሉት። ስለዚህ ስማርት ቼን ትቀይራላችሁ፣ ምክንያቱም በዛ ኔትወርክ ስለሚሰራ ማለት ነው። ስለዚህ እዚህ ዌብሳይት ላይ ተርክ ላይ ስትመጡ እንደምታዩት ይሄን ያክል ቫሊዩ አለው፣ ይሄን ያክል ደግሞ ተርክ አለ። ስለዚህ እዚህ ጋር የዚህን ያክል ቫሊዩ ኢነብል ለማድረግ ስትፈልጉ ኦር ደግሞ ለመክፈል ስትፈልጉ አንሎክ ለማድረግ ማለት ነው ቢዩኤስዲ ኦር ደግሞ ድራግ አድርጋችሁ ዩኤስዲ ማለት ከሁለቱም አንዱ መክፈል አለባችሁ ያንን ለማውጣት ማለት። ስለዚህ እኔ እንደምታዩት አንሎክ ሊስት 33 ቀን ይለኛል። ወደ 39 ቀን ነው ምናምን ነበረ መጀመሪያ ቀኖቹ እየሄዱ እየሄዱ 33 ቀን 39 ወር 38 ቀን እንደዚህ ነበረ። ከዛ የ18793 ያክል ኳንቲቲ ያለው ተርክ አንሎክ ይደረግልኛል የዛኔ ማለት ነው። ከዛ በኋላ የዛኔ አንሎክ ተደረገልኝ በኋላ ምን አደርጋለሁ? ስዋፕ አደርጋለሁ ወደ ምፈልገው ነገር። ስለዚህ እዚህ ጋር እንዴት ነው የምታደርጉት? እዚህ ጋር አማውንት ይኖራችኋል። አሁን ለምሳሌ አንሎክ ስትሉት ኢንሰፊሽንት ይላችሁ ነው፣ ኢንሰፊሽንት ዩኤስዲ ባላንስ ይላችኋል። ባላንሴ ላይ ዋና ትረስት ዋሌት አካውንቴ ላይ ዩኤስዲ የለኝም፣ ምክንያቱም የሚጠየቀው ዩኤስዲ እንደምታዩት ቫልዩ 859 ነው የሚለው እና የዚህን ያክል ዩኤስዲ መክፈል አለባቸው አንሎክ ለማድረግ ስንት 163000 አይደለም 1,632,000 እዚህ ጋር 1,632,207 ተርክ አንሎክ ለማድረግ 857 ያክል ዶላር መክፈል አለባቸው ነው የሚለው። ይሄን ከቀነሳችሁት ለምሳሌ 59 ዶላር ስታደርጉት ይቀንሳል። 8 ዶላር እናድርገው ለምሳሌ 8 ዶላር ስታደርጉት 15,545 ተርክ ይሆናል። ስለዚህ 8 ዶላር ከከፈላችሁ የዚህን ያክል ተርክ ስዋፕ ይደረግላችኋል ማለት ነው፣ አንሎክ ይደረግላችኋል ከሰሆነ ቀን በኋላ ይላችኋል እዚህ ጋር። ከዛ በኋላ
ያ ቀን ካለቀና ከደረሰ በኋላ ስዋፕ ማድረግ ትችላላችሁ ያቺን አማውንት ማለት እቺ ራስዋን አማውንት ነው። ስለዚህ በእንደዚህ መሰረት ነው አንሎክ እየተደረገ ያለውና ዋጋ ሂሳቡ ዘስቴም ነው እንግዲህ የ8 ዶላር ማለት እቺ ሆነች በኋላ ስንመልሶም ራሱ 8 ዶላር ነው ምናገኘው ተመልሰንና ምንድነው የ10 ብር የ8 ዶላር ገስታችሁ 8 ዶላር የ8 ዶላር ሂሳብ ይሆን 15545 ተጠቅቷል። በኋላ ተርክ ሂሳቡ ሲጨምር ይጠቅመናል እንጂ ከቀነሰም ቀነሰ ሉዝ እናደርጋለን እንደማለት ነው እንጂ ምንም አይታየኝም። እዚህ ጋር ስዋፕ አደረጉ ብዙ ዶላር ከፍላችሁ አንድ ስዋፒንግ ዴዩ ረጂም ቀን ነው ፕላስ ደግሞ አንሎኪንግ ዴዩ ረጂም ቀን ነው አንድ ወር ይሰጣል። ስለዚህ አንድ ወር ውስጥ ደግሞ ባይሰጡስ የሚለው ነገር አንድ አለ ከፍላችሁ መሞከር የለባችሁ። በአሁን ሰዓት እኔ ሞክሬያለሁ 7 ዶላር ነው 8 ዶላር ከፍዬ እዚህ ጋር እንደምታዩት የ 18793 ተርክ ከፍዬበታለሁ። ከፍዬ ያም አልነበረኝም ዩኤስዲ ከሌላ ቦታ ኮንቨርት አስደርጌ ወደዚህ ወደ ዩኤስዲ አስገባኝ አካውንት ላይ ትረስት ዋሌት ሊስት ላይ ዩኤስዲ አስገባኝ ከዛ በኋላ በዛ መሰረት እዚህ ጋር ስዋፕ አንሎክ ያረኩታል። መጀመሪያ ኢኔብል ነው ያረኩት። ኢኔብል የሚሆንላችሁ ሲኖራችሁ ነው ባላንስ ላይ። አሁን ዩኤስዲም ሆነ ዩኤስዲም ሆነ አንሎክ ብትሉት ለእናንተ መጀመሪያ ስቴፕ ኢኔብል ትመጣላችኋለች። ምክንያቱም እኔ ኦልሬዲ ያንን ፓስት አድርጌያለሁ። ኢኔብል የምትለች ኦፕሽን ትበራለች። ኢኔብል ታደርጋላችሁ አንሎክ መደረጉን ማለት ነው። ኢኔብል ካደረጋችሁት በኋላ ይሄንን BUSD ወይ ደግሞ እንትን አርጋችሁ ለመክፈል ስትፈልጉ ይሄን አንሎክ ሚሎችን ለዚህ አረንጓዴ ይሆናል ማለት ነው። አንሎክ ስትሉት ኢንሰፕሽን ትላላችኋል። ካላችሁ ግን ይቀጥላል ስቴፑ። ከዛ ወዲያው ነው አንሎክ የሚያደርገው። ምንም ሌላ ስቴፕ አይወስዳችሁ ማለት ነው። ስራ ምንም ስቴፕ አይሰጥም ራሱ አውቶማቲካሊ ይነግራችኋል። አንሎክ ሊስት ብሎ ቺት መጣለች ለእናንተ ከላይ ይሄን ፓርት ብቻ ነው የሚታያችሁ። በዚህ ሰዓት አንሎክ ሊስት ብሎ እዚህ ጋር ትመጣለች። ይሄ አንደኛው ሊስት አለ። ሌላ አሁን አንሎክ ብጠይቅ እታች ደግሞ የሆነ ቀን ሰጥቶ ይሄን ያክል ኳንቲቲ ብሎ ደግሞ እዚህ ጋር ይጽፋል ማለት ነው። ለእናንተ ግን ይሄን ፓርት እዚህ ጋር ያለው ነጭ ፓርቱ አይመጣላችሁ መጀመሪያችሁ ሲሆን ማለት ነው። ስለዚህ 1% እንድትከፍሉ ነው የሚፈልጉት። only pay 1% of value to unlock the old the tokens ይላችኋል። ያላችሁ የ10000 ተርክ የሱን 1% ኦር ደግሞ እዚህ ጋር አንሎክ የምናደርገውን የተርክ አማውንት የሱን 1% እንድንከፍል ይፈልጋሉ። ስለዚህ በዛ መሰረት ነው አሁን ላይ ያለው። እንግዲህ ተርክ ላይ ምንም ቫልዩ ወደቀ የለም እንዲያም ጨምሯል ነው ያለው። አዳዲስ ነገር ካሉ አፕዴት ለማድረግ ሞክራሉ። አሁን ባለው ሲስተም ግን የግዴታ መክፈል አለባችሁ ነው። ስለዚህ አትሊስት እዚህ ጋር ኢኩቫለንት የሆነ ብር መክፈል አለባችሁ። አሁን እዚህ ጋር የ8 ዶላር ከፍላሉ ካላችሁ የ8 ዶላር አካውንታችሁ ላይ ኦር BUSD ከሆነ BUSD ላይ USDT ከሆነ ቴዘር ከሆነ ደግሞ እዛ ላይ መኖር አለበት የግዴታ እና እሱን አንሎክ የምታደርጉትን አማውንት ደግሞ እዚህ ከታች ይነግራችኋል። በዛ መሰረት ነው አንሎክ እየተደረገ ያለው። ሌላ ስቴፕ ምንም ነገር የለውም። እስካሁን ድረስ እንደዛ ነው። ቀኑና ምናምኑ እዚህ ይጽፍላችኋል። ከዛ በኋላ ይሄን ቀን ጠብቀን ነው ስዋፕ ለማድረግ የምንሞክረው ማለት ስዋፕ ስናደርግ የዚች ራሱ አማውንት 18793 ስዋፕ ለማድረግ እሞክራለሁ። ስዋፕ አደራረጉ እዚህ ጋር ፓንኬክ ስዋፕ የሚላል ይታያችኋል አይደል? ይሄ ፓንኬክ ስዋፕ ላይ እንገባና እዚህ ላይ ገብተን ከተርክ ወደ ዩኤስዲ ለመቀየር ነው የምንሞክረው። አሁን ለምሳሌ 18793 የሚለው መሞከር እችላለሁ። ኤኒ ነምበር ኤኒ አማውንት መሞከር እችላለሁ። ምክንያቱም ቀኑም ገና ስለሆነ ነው። እዚህ ጋርም ከስንት ጊዜ እዚህ ጋር ተርክ ብለን ሰርች እናደርጋለን። ተርክ ለማይመጣላችሁ ሰዎች ይሄ እንደዚህ ሊስት አድርጎ ላይመጣላችሁ ይችላል። ምንድን ነው የምታደርጉት? የተርክ የራሱ ኮንትራክት አድሬሱን ከዌብሳይቱ እዚህ ጋር ሄዳችሁ ማግኘት ትችላላችሁ። እዚህ ጋር መታችሁ የተርክ እዚህ ከፍ ብሎ አስቀምጦት ነበር የሳሙኤል ጊዜ እዚህ ጋር ያለ ለምሳሌ ኮንትራክት አድሬሱን ይሄን አምጥታችሁ እዚህ ጋር ፔስት ማድረግ ትችላላችሁ። ካላገኛችሁ ተርክ ብላችሁ እኔ ተርክ አድርጌ ሰርች የማደርገው በኮንትራክት አድሬሱ መጀመሪያ ስላገኘሁት ነው። ከመጣላችሁ መጣላችሁ ተርክ ብላችሁ፣ ካልመጣላችሁ ግን ኮንትራክት አድሬሱ ፔስት አድርጉት ከዛ ይመጣላችኋል ተርክ እንደዚህ ማለት ነው። ብዙ ኮይኖች በእንደዛ ብዙ ተኮኖች በዛ ስለምታገኛቸው ነው። ከዛ ስዋፕ ለምናደርገው ደግሞ ይሄ ኬክ የሚለው ክሊክ አድርጉትና እሱን ቀይራለን ማለት ወደ ዩኤስዲ እንቀይራለን ማለት። ስለዚህ ይሄም ዩኤስዲ ሰርች እናደርጋለን። ሜታወር ነው ያደረገው። ድጋሚ ሰርች ማድረግ አለብኝ። አንዳንዴ ፓንኬክ ስዋፕ ላይ በጣም ስዋዝ ስለው ስለሆነ ለመቀየር ድጋሚ ለመነካካት እዚህ ጋር ያሉትን ያስቸግራሉ። ኔትወርክ ቢሆን ኦር ሳምቲንግ። ይሄ ዩኤስዲቲ ቲ መጨረሻ አለች። ዩኤስዲቲ ብለን ሰርች እናደርግና እዚህ ወረድ ብለን የምናገኘው አንዳንዴ ከላይ ያስቀምጠዋል። አዎ ከላይ አለ። እዚህ ጋር ከላይ አለ። ላዩ ላይ ክሊክ ታደርጋላችሁ ዩኤስዲቲ ላይ
ክሊክ አድርጌዋለሁ፣ ግን ያው ስሎ ስለሚሆን ነው እንጂ ኦልሬዲ ክሊክ አድርጌዋለሁ። ደግማችሁ ክሊክ ካደረጋችሁት ሌላ ቦታ ነው የሚነካባችሁ። ስለዚህ እንደዚህ ማለት ነው ክሊክ ያደረገውና እንጠብቀዋለን። እዚህ ጋር አማውንት ምን ያህል ነው? አሁን ለምሳሌ 1,650,000 ያክል ተርክ አለ። እዚህ ጋር ያለው የሲዲ 0.5 አለ። ምን ያህል ነው ማውጣት የምትፈልገው? ማክሲማም ልበለው እና ከዛ ልቀንስ። ለምሳሌ 16,500 ይላል፣ 900 ምናምን ዶላር ማለት ነው። ስለዚህ ምንድን ነው የምታደርጉት? ስሊፔጅ ቶለራንሱ 1% አድርጌ ያለው ጨመር አድርጌ ያለው 0.5 ነበረ። ስዋፕ ልበለው እና ከዛ እዚህ ጋር ፕራይስ አፕዴት ያደርጋል። መሀል ላይ አጋጣሚ ያው ፕራይሱ ስለሚቀይር ማለት ነው በየሰዓቱ ስለሆነ በየደቂቃው አክሴፕት ትሉት እና ስዋፕ ኮንፊርም ስዋፕ የምትሎታች አሁንም ቶሎ ብላችሁ ካነካችሁት አፕዴት ለማድረግ ይሞክራል። ስለዚህ እዚህ ጋር ነው ፋይናል ስዋፒንግ ሲስተሙ፣ እዚህ ጋር ነው። ልክ ይህን ስቴፕ ካለፍና በአረንጓዴ አልፎ አክሴፕትድ ኦር ኮንፊርምድ ካለ በቃ ስዋፕ አድርጋችኋል። ዩሲዲ ስትሄዱ 900 ምናምን ዶላር ተቀምጧል ማለት ነው። አሁን ግን እንደምታዩት ትራንስፈር አልሆነም በአንዳንድ ኢሹዎች በአንዳንድ ምክንያቶች ይላል። ይሄ ማለት ያው እነሱ ስላልፈቀዱ ስዋፕ ማድረጉ ገና ስለሆነ ማለት ነው። እንደዚህ አድርገን ስዋፕ እናደርጋለን። መቼ ያችን ያልኩ 33 ቀኗን እነሱ የሚይዙትን ኦር ደግሞ ግዛት ቀን ተነግሮን ዛሬ ማድረግ ትችላላችሁ ከተባለ ስዋፕ የምናደርገው በዚህ መሰረት ነው። ስለዚህ ይሄን ይመስላል። ያው አንዳንድ ኢሹዎች እዚህ ጋር እምቢ ቢሏችሁ እዚህ ጋር ከላይ ሴቲንግ ያለችው ምልክታለች ስለ ስሊፔጅ ቶለራንስ የሚያወራላችሁ ከሆነ ማለት ነው። እዚህ ጋር 0.5 ማድረግ አለ። ይሄ ደግሞ የፈልጋችሁ አማውንት መጻፍ ትችላላችሁ። 100 ማድረግም ትችላላችሁ። ያው ብዙ ነው የሚወስዱባችሁ። እሱ እንደዛ እንዳታደርጉ ግን ያው ስሊፔጅ ቶለራንስ እስከ 1% ፌር ነው ብዬ ነው የማስበው እና 0.5 ነው ኖርማሊ። ስለዚህ በዛ መሰረት ስዋፕ ለማድረግ የምንሄደው ስቴፕ ይሄ ነው። ያልኳችሁን ደግሞ መቀየር ከፈለግን መጀመሪያ አንሎክ ለማድረግ የቅድሙ ስቴፕ ያሳየኋቸው ነው የተወሰነ መክፈል አለባችሁ። እኔ ኦልሬዲ ፔስ አድርግ ያለው እናንተ እንትን አስበሉ፣ በእኔ ማየት እንችላለን። ምክንያቱም ይሰራ ላይ ሰራ የሚለውን ነገር በራሳችሁ ሪስክ እንትን ማለት ትችላላችሁ፣ መሞከር ትችላላችሁ። ግን እኔ አስ ኤግዛምፕል እኔ ልስራበት እና ከዛ በኋላ ያለው ደግሞ እኔ ያሳያቸዋለሁ ማለት ነው። ስለዚህ በእነሱ ሂሳብ እንግዲህ አንድ ወር ሊያስጠብቀን ነው ማለት ነው፣ ገና 33 ቀን በኋላ ማለት ነው። ስለዚህ በዚህ መሰረት ነው ስዋፕ ለማድረግም ምንድን ነው የሚለው ሌላ ነገር ካለው ብዬ ነው ትንሽ የቆየሁባችሁ ላለመሳየት እንጂ ምንም የሚሰራ እና የሚከፍል ቢሆን ኖሮ ወዲያም ነበረ ቪዲዮ መሰራላችሁ። እንዲያውም ተጨናንቄ የስግደት ቀን ነበረ እለቱ እና 9 ሰዓት ደግሞ ስግደት ራሱ ቀን ላይ ነው እና ሌላ ሰው እየሰገደ እኔ ቁጭ ብዬ ተጠልዬ ፀሐይ ላይ ይህን ስሰራ የነበረው እና ኤኒዌይስ ያው ገና ነው ብዙ እንትን አስበሉ። ከቀኑ ያው ሁሌ ነው ፋይናል ዴይ ላይ ሲደርስ አዲስ ነገር የሚያወራችሁ እንደዚህ ነው እንጂ ፋይናል ላይ ሁሌ ሜታኪንግ ላይ አይታችኋል፣ ብዙ ነገር ነው የተባለው። እሱን ተውት። ባይ ዘ ወይ ሜታኪንግ ማውጣት ትችላላችሁ። ስዋፕ ማድረግ ይሰራል። እኔ አውጥቼ ያለውም የተወሰነ ነበረ፣ የተወሰነ ያክል አውጥቼ ያለው ሊሰራ ላይ ሰራም ለማለት አላቅም የስንት ብር እንደሆነ የ500 ብር ይሁን ምናምን አውጥቼ የዛኔ ገና ብዙ ሳይቀንስ አሁን ቀንሷል፣ ወደ 1,000 ብር አካባቢ ገብቷል። እኔ ካለኝ አንጻር ማለት ነው። የዛኔ ስዋፕ አድርጌ አውጥቼ ነበረ። ስዋፕ ማድረግ ይቻላል፣ እሱም ይሰራል። የዚህኛውም እንግዲህ ፋይናል ዴይ ላይ አዳዲስ አይዲያዎች ያመጡና ሌት ይሆናሉ። እንግዲህ አዲስ የእንትን ሲስተም ስላላቸው ነው ልክ እንደ ሜታኪንግ ቫሊዋቸው ወር ሂሳባቸው እንዳይቀንስ መጀመሪያ ቶክን አንሎክ ማስደረግ አለብን ምናምን ስላሉ ነው። ያው ሁሉም ሰው ዊዝድሮዋል እንዳያደርገው ስለተባለ መሰለኝ እና ኤኒዌይስ ኤኒ አዲስ አይዲያ ሲኖር ኤኒ ኢንፎርሜሽን ቶሎ ሲወጣ ፕላስ እናንተም ሰርች ማድረግ አውር መከታተል ትችላላችሁ። ተርክ ኒውስ ላይ ዌብሳይታቸው ዋና ቴሌግራም ቻናላቸው ላይ እዚህ ላይም አፕዴት ስለሚያደርጉ እዚህ ላይም መከታተል ይቻላል። እንደምታዩት እዚህ ጋር 36725 ያክል አንሎክድ ሆኗል ዋሌቶች ማለት ነው። በዛ ሲስተም እየገቡ ሳክሰስፉሊ አንሎክድ አድርጓል። አንዱ እዚህ ውስጥ እኔ ያለሁበት ምክንያቱም ከፍላችሁ የተወሰነ ነገር ያንን አማውንት አንሎክ የምታደርጉበት ሲስተም አለ። ስለዚህ 36000 ያክል ሰዎች አንሎክ አድርጓል እስካሁን። እንደምታይ ሂሳቡ ደግሞ አሁን ይሄን የላኩት መሴጅ በጣም እየሄደ ነው ያለው። እዚህ ጋር በጣም በአንዴ ክሪዝ እያደረገ ነው ያለው ተርክ። አይ ዶንት ኖ ሪል ነው አይደለም የሚለው ለራሱ በአንዴ እንደዚህ መጨመር በጣም ይከብዳል። ግን ኤኒዌይስ እየጨመረ ነው ያለው፣ ምናየው ይሆናል አንድ ላይ ማለት ነው። ስለዚህ ከዛ ውጭ የዛሬ ነበረው ስራችን በዚህ ጨርሰናል። አንሎክ ስራ አይደለም ያው ሁለት ስራ አልኳችሁ። አንሎክ ለማድረግ የነበረው ስቴፕ ይሄን ይመስላል። ከዚህ ሌላ አይነት ስቴፖች ካሉ ግን አብረን ምናየው ይሆናል። ቶሎ ለማሳወቅ እሞክራለሁ። ከዛ ውጭ በሌላ ስራ በሌላ ቪዲዮ እንገናኛለን። እስከዛው
እናንተም ሌላ ስራዎች እየሞከራችሁ ተጠብቁኝ። ትናንትናው ስራ ላይም ብዙ ክሌም ማድረግ የምችል ስለሆነ በዛ ላይም የተወሰነ ነገር ክሌም ለማድረግ ሞክሩ። ጊቫዌይን አረሳውትም ኮሜንት እያደረጋችሁ ላይ ነበረ። እንግዲህ ጊቫዌይ ለመስጠት የሞከርኩት የዚህን ስራ ከሰራለን ቢኤንፒ ለትራንዛክሽን ፊ የሚሆናችሁ ሰጣችኋለሁ ብዬ ነበረ። አሁን ይሄ ገና ስለሆነ ስለዚህ ወደ ቲአርኤክስ ተመለሰ ማለት ነው። ቲአርኤክስ በቲአርኤክስ የሚሰራ ማይኒንግ ዌብሳይት ለማሳየት ልሞክርና ቲአርኤክስ ጊቫዌይ ሰጣችኋለሁ። ስለዚህ እሱን እንዳትረሱ እንዳትከታተሉ ማለት ነው ጊቫዌይ ላይ። ከዛ ውጪ ዛሬ የነበረውን በዚህ ጨርሰናል። በሌላ ስራና በሌላ ቪዲዮ እስከማገኛችሁ ሰላም ሁኑ። ቻው፣ ባይ ባይ።